Danny, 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 Danny. Valeu, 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 valeu. ተስፋለም ካምራ የቃል ኪዳን ባለው ከቤት እንስሳ ማን ትወዳለ? እኔ ከቤት እንስሳ በጣም ወደው ዝምብን ነው። ለምን ይቸግረን ከነቆሻሻ አትሄድም ይጂ ብለ አትሄድም ያለው በጾም ቀን ምን ያስገባል? ይውጣ ና ና ይስማ ምን አይነ ቋንጣ ነው በእን እሺ ቋንጣዬ አንድ እንደሚጠጣው እስቲ እሺ ምን ይዞ የመጣው ዛሬ ደሞ አለ ዶፒንግ ሊወስድ ማየ ሆት ድሪንክ ሆት ድሪንክ ሆት ድሪንክ እስቲ እዚህ ነው ዛሬ እና ትንሽ ያለመድከው ነገር አንጀት እንዳይታጠፋ ቆንጆ አጃ ነው አጨብጭቡልኝ ቆንጆ አጃ ለማርቆስ አደረሰውለት እሺ ገን በዬ ይሄን ፕሮግራም ሁሉ ጊዜ እንደዚህ የሚያመር ነው ይሁላችንም ሳጀምር ጀመርኩት ለወሊ ምስጋና ያስፈልገና ለማ ወሊ ለማርቆስ ባለቤት እንዴ መሳቃችንን ሻያችንን ይችላ አዎ በጣም ከምሪን እኔ እንደውም አንዳንዴ እናቴ ነው የምትመስለኝ ስለዚህ ለማርቆስ ባለቤት ወሊ ሞቃ ነው ተባለ ክብራን ተመልካቾቻችን እዚህ አባይ ቲቪ ስቱዲዮ ተገኝታችሁ ዋሻውን ዴ ፕሮግራምን ለመከታተል የመጣችሁ እንግዶቻችን እጅግ አርገና መሰግናችኋለን እንዲሁም በቀጥታ በአባይ ቴሌቪዥን ይህን ፕሮግራም እየተከታተላችሁ ላላችሁ ተመልካቾቻችን ለእናንተም ምስጋናችንን እናቀርባለን በተጨማሪም በዩቲዩብ ይህን ፕሮግራም ለምትከታተሉ ተመልካቾቻችን ላይክ ሼር እና ምን ራይብ ሰብስክራይብ እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን ዋሽንግተን ፕሮግራማችን ተጀምሯል እንግዲህ እንዴት ነው እንግዶቻችንን ከመጋበዛችን በፊት ጥልዬ ወይዬ እስቲ አቤት አቤት በጣም የሚገርማችሁ ነገር ነው የጥላውን ፍነ በፊት የዘፈናቸው ዘፈኖቹ በጣም እጅግ ተወዳጆች ናቸው እና እንደ አዲስ ሁሉ ጊዜ ሪሚክስ አድርጎ እንዲሰራቸው ሁሌ እንወተውታለን አዎ በደንብ አድርገን መስራት አለበት እስቲ ለዛሬ አቤት አቤትን እስቲ አቤት አቤትን በል አይደል እንዴ አይደል እንዴ እስቲ ለጥልዬ በመንደር ውስጥ ሳልብዬ ቸኳኮልኩኝ አንድ አጥር ግቢ ውስጥ ቆንጆ ልጅ አየሁኝ የልጅቷን በቆሜ እያደነኩኝ ዞር በል የሚል ጩኸት በርቀት ሰማሁኝ ድንገት ዞር ብል መስሎኝ ሌላ ወሬ ፊት ለፊት የቆማል አንድ ጠይም በሬ የበላ የጠጣውን በሹልክ አንድ ውለጅ እንደተሰጣ ልብስ አጥር ላይ ሰቀለኝ አቤት አቤት እንደር እንደር አረ እንደው አቤት አቤት ጨብሮ አረ እንደው አቤት አቤት
እንደ ተንጠለጠል ቋጥር ላይ በክንዴ አይታበት ስቅብሽ የሚያዘኝ በወዴ ጾም በተያዘበት በለተውዳዴ አርባ ሰባት ስድር ዘንደበችኝ ባንዴ አቤት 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 ልጨምር አቤት አቤት እንደ ጥላሁን እልፍነህ ሞቅ ያለ ጭብጨባ ተቸላለ አቤት ከስድብ በሬ መጥራት ይሻላል። ስድብ ከመስደብ በሬን መጥራት ይሻላል። በሬ ስለማይሰማ ክብራን ተመልካቾቻችን ፕሮግራማችን ቀጥሏል። በነገራችን ላይ ከዚህ በፊት በነበረው ያሸው እንደ መጀመሪያ ፕሮግራም ላይ እንግዳችን ሆና የቀረበችው ድምጻዊት ሐሊማ ያው ሁላችሁም እንደምታውቁት እንግዳችን ሆና እዚህ ፕሮግራማችን አክብራ መጣ። ቆንጆ አድርጋ የመዝናኛ ፕሮግራም አሳልፈን ነበር እና አሁን ሐሊማ በህመም ላይ ነው የምትገኘው። በቀደምለታ ያው ሁላችንም ሄደን በምትገኝበት ሃሌሉያ ሆስፒታል ተገኝተን አዝናንተናት ፈታ እንድትል አድርገናታል። ፈጣሪ እንዲምራት እየጠየቅን አመስግኑልኝ ብላናለች። ሄደን ስንጥስን ጠይቃት ለባካቹ አመስግኑልኝ ስላለች ፍልፍሉ የትናይትን አይደል የሆስፒታሉ ባለቤት ወይዘሮ የትናይት ወይዘሮ የትናይትን በጣም ነው የምናመሰግነው። ያስገባቻት VIP የተባለ እኔ እንደውም ፊልድ ወጣችን የመሰለኝ ሐሊማን አይቼ ምንም ይሄው ደምስዬም ነበር አይደል አልጋው ሲያምር አስተናጋጅ ቆሞ ሐኪም ቆሞ እኔ ጠጋበይልኝ አልኳት። ለተኛ ሰው በሌላ ነገር ይጠረጥረኛል ብዬ ነው እንትን ያልኩት እና ለሃሌሉያ ሆስፒታል የትናይት ለወይዘሮ የትናይት እድሜያቸውን የትናይት ያድርግልን ያድርግልን። ሌላው እንግዲህ ፈጣሪ ማህሪ ነውና ሐሊማን በዛን ቀን አይታችኋት ከሆነ እኔ ሐሊማ ስታለክስ አይቻታለቅ በህይወቴ ሐሊማ ስታለክስ በህይወቴ አይቻላቅምና በዚህውም ስታለክስ ስላየኋት በጣም አዝኛለሁ። እግዚአብሔር አምላክ ለሷም በእምነቷ በድና ጥሩ ጤንነት ላይ ሆና እዚሁ መድረክ ላይ ደግሞ በሰላም እንድናገኛት ሁላችሁም በየቤታችሁ ለሐሊማ በየእምነታችሁ ጸሎት እንድታረጉላት በዚህ አጋጣሚ ለመለቀቅ ወደድኩ። እሺ አሌክስ ያው ትንሽ ይከብዳል ሐሊማ ያው ከሌላው ትንሽ የሰፈሬ ልጅም ብቻ ሳይሆን አብሮ ያደግነ እንደዚህ አይነት አክሲደንት ትንሽ እንትን ይላል። ምንም ማድረግ አይቻልም ያው የመጣውን ነገር ግን አሁን ደናናት ደናናት መጀመሪያ ከነበረው ደናናት የበለጠውን ደግሞ ፈጣሪ እንዲምራት እንጸልያለን። እዚህም በድጋሜ ይሁንና የሃሌሉያ ሆስፒታል እንደዚህ በተለያዩ ሙያተኛዎች ራስ ሄዶ መጠየቅ ቀላል ነገር አለ። ያንን ላደረጉትም ለሆስፒታሉንም ይሄንንም ደግሞ ለሚያስተላልፈው ለአባይ ቲቪም እናመሰግናለን። እሷን እግዚአብሔር ይማረው። በነገራችን ላይ በቀደም በጣም እየሳቀች ነበር ይሄን ጊዜ ግን ያሳዘናት ነገር ፍልፍሉ ብርቱካኑ አልቀረው ምግቡ አልቀረው በተለይ ፍርፍሩስ አይደለም የፍልፍሉ እኮ የተለመደ እኔ ጋር ላይም ሊጠይቀኝ የመጣ ጊዜ ዩቲዩብ ቻናል ላይ ታችሁት ከሆነ ያመጣው ምግብ በሳህን ውስጥ ሌላ ሳህን አለ እንደገና ሌላ ሳህን አለ አውጣ መጨረሻ ሁሉንም በልቶ ጨርሶ። ስለዚህ ለሐሊማ ፈጣሪ እንዲምራት ሁላችንም በጸሎት እናገዛለን። ወደ ፕሮግራማችን እናልፋለን። ይህ ዋሻው እንደ ነው ፕሮግራማችን። እንግዳዎቻችንን እንጋብዝ። መጀመሪያ ማርቆስና ጥላሁን እልፍነ እንግዳችሁን ጋብዙልን። እንጋብዛለን እንግዲህ ሄደን እናመጣለን። እናንተ በጭብጨባ እንትበሉን። እናመጣቸው ደግሞ ደሞኛ ብቻችንን አይደለም ነው የሚጣይ ነይ ነይ አብረን ነው የምናመጣት። እሺ ነይ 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 ቆይ ጻኗልች ወይ ቆይ አይደለም እንግዳና ማይ ታው ታው ቆይ ውሻ ትፈራለች አይዞሽ እዛ አንፈልግም እዛውንም ነገር የለም። እናትየውን በግድ ነው ያየች። ጭብጨባ ሞት ይፈልጋል። ሞራል ሞራል
ለመጀመሪያ ጊዜ ባጃ ሰው ሊጋብዙ አዎ በጣም በጣም ደስ የሚል አጃ ነው ወዴ ባዶ ቤት ነው ሰላሳ ደቂቃስ ምንም እንዳልናችሁ ካረጋግጥኩ በኋላ ተጣለ። አረ አይቴኛ መተ ስራት ያስ ነግረሻለሁ። አረ ይሄው ግዴም ያለው አንዴ ማይ አንዴ ማታለ አይ መገረዛለ ትገረዛለ ትገረዛለ ከማ ደምብለው ሰው አይደለም። ቃል ወዳጇ ተዋናይት ቃል ኪዳን አበራ ቃል ቃል እየሰለመጣሽ ጋር ገን ነው እናመሰግነው። እኔም በጣም አመሰግናለሁ ስለጠራ። እሺ እሺ ምን ነው? አይ ቸርቸር ብላ ቆንቆ ወይ ቸር ያውልሽ ባለን እንግሊዘኛው ወይ ጨርሰው ወይ ቋጫው ቸርኳል ወንበሩ ነው። አዎ ወንበሩ እና ቀጥሉታ እና ቸርመን ይሆን ከዛ በኋላ ኬት ያምጡ ደም ኬት ያምጡ በእኛ በግርማ ሞገስ ነው። አይ ታይ በግርማ ሞገስ ምን እንቀሳቀሰው ማርክዬ ወይ አባት እኔ የማርቆስ እንግሊዘኛ 5 ብር ካርድ ነው ወዲያው ነው የሚያልቀው አይጨርሰው ቃልየ ቺር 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 ቃልየ ፈጣሪውን እስከነሱ ስም እኔ እንጂ ሁለት ጋኔል ማህል ያለች ነው የሚመስለው። ለማንኛው ቃልን እናመሰግናለን። ሌላኛዋ እንግዳችን ግን ቆይ ሌላኛዋ እንግዳችን እኔ ይኸው እኔ አንቺን ሳመጣሽ ዝም ብሎ አይደለም። ቃልየ አብራት የተማረሽ ጓደኛ አለቻት በጣም በፍቅር የሚዋደዱ። እሺ ካወቀች እውነት ትሸለማለች። አልገምት ነው እንዴ? እና ልትገምች ይሄን የመሰለ አይንሽን ከማስተበታሽን በፊት አይንሽን አስራ ነው እናስገባው ለማለት ቃል የኪስሽን ጠብቂ። አይለም ዳየ መቀኝ ወዴት ማገባ ሞባይል ገብቷ ቃል እየተነሻ እሺ የት ነው ተማርሽው? ኤሌመንተሪ ሳቢያንና አዋሳ ሁለት ቦታ ነው። ግን ገንደቆሬ ትውላለች። ማን ከትርቴ ጓደኛሽ ማንን ታውቂያለሽ? በጣም ወዳጅሽ ሆነ። አሁን በጣም የሚገርም ሰርፕራይዝ ነው ያደረግንሽ። አንቺን ያሰርነው ከትርቴ ጓደኛሽ ማንን ታውቂያለሽ? በጣም ተወጂ ነበር ከትርቴ ጎንሽ ቁጭ ብሎ የሚል ሰው። ሴት ናት? አዎ ሴት ወንድ ሊሆን ይችላል። ወንድም ልትሆን ይችላል። መዳኒት ይቅርታ ደምሴ፣ ተምጣ መጀመሪያ አይደለ? እሺ ነው በጨምጨረች እንግዲህ ቆይ ጠይቃት። ቃልዬ እምትገምጪው አንተ ከንፈርሽን ያዥ ቃል አንተ የሰው አይን አስሮ እምትገምጪው እንግዳችን እንዳልኩሽ አጠገብሽ ትቀመጥ ወይ ይቀመጥ የነበረ አንደኛው ኤሌመንተሪ ነው አብራችሁ የተማራችሁት። ስለዚህ እንግዳችን ወይ እንግዳዋ ወይ እንግዳው መጥቶ ይቀመጥ። ግን አንድ መዳኒት ብላለች። አንድ ድል ስጧት። አንድ ድል ከወንድም ቆይ አይ አንድ ድል እንስጣ እንስጥ። ግን አይኗ ስለተሸፈነ ይዛችሁት ኩብ ገብታችሁ ማስተባበል። ወንድም ሊሆን ይችላል፣ ሴትም ልትሆን ይችላል። እሺ መዳኒት፣ እሺ አንድ ሴት ሌላ ገምጪ። አንድ ሴት ወንድም ቢሆን እድላይት እና መዳኒት። እሺ ከወንድ ደግሞ አንድ ደግሞ ታዞራትም። አንድ ከወንድ ደግምጪ። ቢኒያምና ብሩክ ከወንድ አብሯት የተማረ ቢኒያምና ብሩክ ብላለች። ከሴት ደግሞ መዳኒትና እድላይት ብላለች። እንግዲህ ራስሽ ፍጩ ማርቆስ ቅድም ሰቆያ አይተና ቆይ ፍጩ ራስሽ ቃልዬ እሱ እንዳይፈታ ገንደቆሬ አይደለም እሱ እንዳይፈታ ሁለት ስም ጠርተሻል። እድላይትና ራሷ ትፍታላት አይደለም
ቢኒያምና ብሩክ እቃ እንዳይወረወር ለተኝ ተጠረ ነው በጥቅም አይፈታ ካሊ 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 ባለው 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 ተስፋ አለም ታምራት የቃል ኪዳን ባለው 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 ተስፋ አለም ታምራት የቃል ኪዳን ባለው አረ ባለው አረ ባለው ባለው አዎ ባለው ባለው ዛሬ እንገዳችን ነው ወደ ማይጀምር ካተመስተሪ ፈ ያደረ ማለት ካኒ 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 ቀደም ተጠራውን ግን ቤት እንነጋገራለን ሩክና ቢኒያ ሩክና ቢኒያ አንተ ወንድ ልጅ ነህ ታረጋግጥ ቤት በዘነዘለ በተተና በተተና በመታጣራው እሱና መሰግራለሁ ስባይ ለምሲ አንዳንዴ ያው መቼም እናንተ መሃል መቼም ፈጣሪ ያርቀው አይሆንምም ደሞ ሰው ይጋጫል አይደል ፍቅረኛሞች ይጋጩ የለ ባለት ዳር አንዳንዱ ግን ስማ እንደኔ አይነት ያለው ሾክ አይገጠማኝ ስማኝ እኔ ከባለቤቴ ጋር ተጣልቼ ጓደኛዬ ነው ላስታርቃለኝ እሺ ብሎ ሄደ ለካ ይወዳታል እኮ ባላውቅም ምን እንዳለኝ ታውቃለህ በየይ ለምን ትንሽ ተለያይታችሁ አትሞክሩ? ባለ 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 እንደዚህ እንዲያይነባለሁ። እናመሰግናለን ክቡራን ተመልካቾቻችን፣ ተወዳጁ ተዋናይ ተስፋለም ታምራት ተስፋዬ እዚህ ጋር ነው የምናመሰግነው። በጣም ወዳጃችን ነው ተስፋዬ። ቃልም እንኳን ደህና መጣችሁ። እንኳን ደህና ቆያችሁን። በጣም እሷን ለመሸወድ በስማ አከራን ይታየው ስሙ ሉቃይር ነበር የምናወራው ነው ገበየው ነበር የምንባባ ሄሎ እሷ እንዳትሰማ ደምሴ ወይ ፍልፍሉ ምናምን ካለ ቃል ልትገምት ትችላለች በሚል ገበየው የምንስማው አንተንም እኮ ወደ ድሬዳዋ ምናምን ይሄድ ነው እኮ ትንሽ ሐሳቡ ማነው እኮ ገበየው አረገ ሌላ ቦታ አላወቅሽም አይደል ምንም እስከ አይ ምንም አላወቅኩኝ በጣም በጣም ተስፋዬ ሚስጥራችንን ስለደበክልን በጣም እናመሰግናለን በነገራችን ላይ ፍልፍሉ የድሬዳዋ ሃይ ስኩል ተማሪዎች ወይም የድሬዳዋ ተማሪዎች ሴቶቹ በተለይ ዩኒፎርማቸው በጣም የሚያምር አንድ ልጅ ብቻዋን የምትሄድ የድሬዳዋ ተማሪ ሴት አይትኖርም። ሶስት አራት ሆኖ ደስ የሚሉ አይነት ነገር ነውና ቃሊን ልንሸውዳት ይቻለው። ድሬዳዋ ጓደኞች አራት አምስት አንድ ክፍል አንድ ላይ ነው ከትምህርት ቤት ከቤት ወደ ትምህርት ቤት የሚሄዱትና ለዛ ነው ድሬዳዋ ከስንት እስከ ስንት የተማርሽው? ትንሽ ነው ዛንኳ ድሬዳዋ ይርዳውን እንዳስሮጥ ነው ታቃላችሁ እንዴ ብቻ ማለት ሆኖ መሮጥ አማረኛል ሰው የሚባል ስለሌለ መሃል ላይ ሆኖ ብሎ ዋዳግራ ያለ ቀጥ ብሎ 100 ሜትር ሮጦ በድሬዳዋ ስለዚህ ማስታውስ አሪፍ ነው። አሁን የማርክዬ ራሱ ሰንቶ ነው ተማሪዎች ይሄዳሉ። ሶስት ሴቶቹ ሶስት አራት ወንዶችም አሉ። ግን የድሬዳዋ ወንድ ያሳዝንም ታዲያ ከነዛው ስለመገንጠል ያለበለዚህ አራቱ ሊጋብዝ ነው። ፍልፍል ከቤት እንስሳ ማን ትወዳለህ? እኔ ከቤት እንስሳ በጣም የምወደው ዝንብን ነው። ለምን ይቸግርም ከነቆሻሻ አትሄድም ይጂ ብላ አትሄድም እኔ እንኳን ወደ አይጧ እንድትገባለሁ አይ አይጧንም ስትለኝ አይጥ እኔ በህይወት የምፈራው አይጥ ነው በኑሮዬንም የማውቀው በአይጥ ነው አይጥ በጣም ነው የምፈራው ከምሪ አይጥ ይኸውልህ የለበስከው ሸሚዝ ራሱ አይጥ ትላለህ እንዴ የለበስኩትን ሱሪ እንደዚህ ሆኜ የሆነች ቺካለች እዚህ መጣ እንዴት ነው አለባበስ ስላት ዛሬ ቆጮ በጎመን መስላለች እና አይጥ ከመፍራት ተነሳ እሷን ብቻ ሳይሆን ከቤት ጎረቤት አባረረልኝ ከኛ ቤት አንድ አይጥ ነች ያለችው እንዲህ ገላምጠኝ ሄደ አባረው ጎረቤት ሄደ በሳምንቱ አንይ ጎረቤት አልሄድኩ አንተ ድህነቴን አወቅኩት ወፈራለች እንዴ
እናመሰግናለን በቀጥታ ወደ ፕሮግራማችን ነው የምናልፈው ከማን እንጀምር ከነፍልፍሉ እንጀምር ከበሻል እንግዲህ በዚህ በኩል ያለው ወገን አሌክስ ለምሳሌ አንድ ታሪክ ያወራል ያ የሚያወራው ታሪክ ወነትም ሊሆን ይችላል ውሸትም ሊሆን ይችላል እናንተ በቀልድ ያዋዛችሁ እሱ የሚያወራውን ታሪክ መስቀለኛ ጥያቄ ትጠይቁታላችሁ ማለት ነው መጀመሪያ አትወስኑ ከጠየቃችሁት በኋላ ሰዓት አብቅቷል ወስኑ ስላችሁ ነው የምትወስኑት አሌክስ ታሪክ ነገር ቃልየ ቀዳዳ ስለሆነ ችግር የለም ቀዳዳ ነው ያው ከሞት ሰማለት ከመጀመሪያው ምን እንደተገጣጠብብ ወደዚህ ለዞር ብልግስል ቀዳዳ ሆነ ወዷለ ይሸፈን ያቀፈሪው ነው ሚሎ እሺ አሌክስ ታሪክ ንገረን የኔ ታሪክ የአሜሪካ ፕሬዝዳንት የነበሩት ባራክ ኦባማ ፕሬዝዳንት ከመሆናቸው በፊት በአካል አይቻቸዋለሁ ማነ ቆይ ቆይ ኩናማል ኩማ ባይደን ቆይ ኦባማ የአሜሪካው ፕሬዝዳንት የነበሩት ባራክ ኦባማን በአካል አግኝቻቸዋለሁ ፕሬዝዳንት ከመሆናቸው በፊት ሁለቱም ላይ ይቻቸዋለሁ ውሸትም ሊሆን ይችላል ስለዚህ መስቀለኛ ጥያቄ ጠይቁት አይተምታቱ ኩናማና ኦባማ ላይ ግራቦ ቃል አስገብተሽ ነው አመተ ምህረቱ ስንት ይሆናል 98 አመተ ምህረት 98 አመተ ምህረት አልመጡ እሳቸው ኬንያ ደርሰው የመጡ ጠይቀው መጀመሪያ መስቀለኛውን ጠይቁ እሳቸው የሰፈር ሰው ምን አሉ እንግሊዘኛ እንዳጣው እንግሊዘኛ ካወራ ሰውነቴ ያብጣል እሳቸው ማማርኛ ይችላሉ እሳቸው ማማርኛ ይችላሉ እኔም እንግሊዘኛ አልችልም ከርቀት ነው የተያየ ነው አግኝቻቸው በአካል አይቻቸዋለሁ እሺ ነው እንዴ አይቻቸዋለሁ በአካል እሺ ይቅርታ አሌክሶ ምንም ይቅርታ አስፈል ምንም በአካል ያያቸው በቴሌቪዥን ነው ወይስ እንዴ አካልና በአካል አታውቅም በአካል ጨፈራው ነው በአካል እንዴ በአካል የሃይ ሜትር ልዩነት ላይ ተገናኝተዋል የት ድሬዳዋ አሌክስ የት ቦታ ድሬዳዋ 1998 ዓመተ ምህረት ከሐምሌ 28 ቀን ስለነበርኩ ከሌሊቱ 6 ሰዓት ላይ በጣም የሚዘገንን ጎርፍ አደጋ ደርሶ ነበር እኔ እዛ ነበርኩ መጨረሻው ላይ ነበር የምድር ባቡር 100ኛ ዓመትም እየተከበረ እየሰራ ነበር እዛ ለመስቀለኛ ጥያቄ መልስላችሁ አዎ ስለዚህ 1998 በአካል አይታችኋል አዎ ጊዜውም በጣም ታስታውሳለህ እንዴ ኦባማን አይደለም እናንተን አስተውሻችኋል ምን አይነት ልብስ ነበር የለበሱት ሱፍ ነው የለበሱት ምን አይነት ብሉ ካለር ምን ነው አለ ሱፍ አፍቶ ነበር ብሉ ሱፍ አለ ሱፍ ወይ በትራንዚት ከሌላ ሀገር መጥተው ነው ወይስ እዚህ ከአዲስ አበባ ነው ላደገው እዛ ሄዱት እኔ አላቅም እኛ እዛ ዝግጅት ተሰራ ነበር እሳቸው መጡ በአካል አየዋቸው እዛ ዝግጅት ምን ንግግራቸው ነበር ንግግር አላደረጉ ቦታው ላይ ለተገኙት ሌላ ሰዎች ነበሩ አዩዛ በጎርፍ አደጋ ማን ነበር አብሯቸው የነበረው ሰው የሰፈር ልጆች ማን አሁን ነው ኦባማ ማለት ኦባማ መቶ ማጅቦ አይደለም ኦባማ ታዋቂ የሆኑት ከፕሬዝዳንትነታቸው በኋላ ነው ከዛ በፊት ባንክና ነው የሚሰሩት ወይ ልጠር ባንክና ነው እሲመጡ ይኸውልህ አንድ መሪ መሪ አልነበሩ ለምሳሌ መሪ አልነበረም ያም ኦባማን እንዴት አወቀው ኦባማ መሆኑን ነው ጥያቄ መሪ ሲመረጥ እኛ ሀገርና እዛ ልዩነት አለው ምን ቀድመው ነው እንደ ኩፍኝ ቀድመው ያውጣላችሁ እንዴ አጀብት ኦባማ እኮ እዛ ላይ እኮ ፕሮሞት ተደርገዋል የአሜሪካ ሴኔት ነበር አንተ ቲቪ እዛ ስለማትከታተል እና ሴኔት ነበሩ ከዛ በኋላ ነው ለፕሬዝዳንት ሴኔት በነበሩ ጊዜ እንዴት አወቃቸው እኮ ነው እኔ ጥያቄ አንድ መሪ አስተዋወቀ እንዴ መድረክ ላይ ሴኔት ነው ኢትዮጵያዊ መድረክ እኚህ ከአሜሪካ የመጡ ሴኔት ናቸው ባራክ ኦባማ ይባላሉ አብሯቸው የመጡትን ልኡካኖች ያቺን አስተዋውሰክ በኋላ ነው ፕሬዝዳንት ሲሆኑ ባራክ ኦባማ ሆነ እዛ ጊዜ ነው ያወቃቸው ከዛ በኋላ ፕሬዝዳንትም ሆኖ ደገምኳቸው አሌክሶ የመጨረሻ ምን አደረጉ ምን አርገው ሄዱ
ምን ያረጋሉ? መጡ አይተው እየጨርሰናል ጨርሰናል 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 ለጉዳዩ ለምሳሌ አንድ ነገር ሰው ሲያደርግ ለችግር ለተጋለጡ ምናምን ጋር የሆነ ነገር በድርቅ የሚምጣ የውጪ መጥቶ ከአይቶ ከመጎብኘት ሌላ ምን ያደርጋል? በኋላ ላይ እየሰጡ እና ያደረጉ ነው የሚባለው። ወይ ረርታታ ወይ ተረርታታ። እሺ ምን ያደረጉ? አንዴ ምን አይነት ጥያቄ ነው? በዛ ቀሞ ሄዱ ይባላል በዛ ወርሳው። ምን አይ እሺ ሳት ጨርሳቸው። አዎ ወስነናል ወስነናል። አሌክስ ባራክ ኦባማ የአሜሪካ ፕሬዝዳንት ከመሆናቸው በፊት በአካል አግኝቻቸዋለሁ አይቻቸዋለሁ አማየት እንትባ ባካሉ። ስለዚህ ጮክ በሉ ጥላውን ጮክ ብላችሁ ታያለህ። እንደመስለኝ ከሆነ ማርክ ቃል እውነት ይመስላል ባራክ ኦባማ ከዚህ በፊት ከመመረጣቸው በፊት መጥተው ነበር የሚል ጭምጭም ታሰምቻለሁ። ድሬዳዋ ደግሞ የተናገረው የጎርፉ ጊዜ እሱ የጎርፉን አስተውሳለሁ ጎሳዬ የሆነ ዘፈን የዘፈነ ጊዜ። ስለዚህ ለኔ እውነት እኔ ግን ይኸውልሽ ቃልዬ ምንድነው መሰለሽ በርግጠኝነት እሳቸው እኮ ከአሜሪካ ሲመጡ እንዲህ አልቆዩም። አሌክሶ ሲቀደም ባራክ ኦባማ አልመጡ ግድ የለም። ይኸውልህ ለዛን ጊዜ ኢትዮጵያ ላይ ተቀባይነት ዜጋ አንድ መጣ። ኬንያዊ እኮ ናቸው አይደለ ሰውዬው? እዚህ ነበር ኬንያዊ። ኧረ ይሄ ደግሞ ትውልደ ትውልደ እሺ ወስን ትውልደ ኬንያዊ። እሺ እናመሰግናለን። ማርቆስ በየግል ንገሩኝ በየግል ንገሩኝ ግድ የለም በየግል ንገሪኝ። ማርቆስ አሌክስ የባራክ ኦባማ እውነት ነው ውሸት ነው? ቀዳዳ ውሸት አይደለም አይደለም። ቃል ኪዳን በቴሌቪዥን ነው የሚያውቃቸው። እውነት ነው ውሸት ነው? ቃል ተተረተረ ውሸት ነው ብለዋል። ጥላሁን ነበረ ጓደኞቼ ባሉት መሰረት ምርጫ ይሁን እንጂ እውነቱን ነው። ስለዚህ አሌክስ ባራክ ኦባማን ፕሬዚዳንት ከመሆናቸው በፊት በአካል እዚው ሀገር ውስጥ አግኝቻቸዋለሁ ያለውን ነገር ማርቆስ ቃል ኪዳንና ቃል ያይዞን ውሸት ነው ብለዋል። ቃሉ ማርቆስ ያወራው ነገር እውነት ነው ውሸት ነው? ከስክሪን ነው ማርቆስ ያወራው አሌክስ ያወራው ነው? ይቅርታ ያው በለው እውነት ነው። ስለዚህ አሌክስ ያብራራልን፣ ታሪኩን አብራራልን እስቲ። የሚገርምህ 98 መጀመሪያ ላይ ነው ድሬዳዋ ሄድኩት እና እዛ አሙዲያስ የሚባል የሙዚቃ ባንድ አለ፣ እዛ ሰራ ነበር። አሙዲያስ የሚባል ወይም በእንግሊዝኛ አይዶ ይባላል፣ እንግሊዝኛ ላንተ ነው። እዛ የቲያትርና ሙዚቃ እዛ ኮኦርዲኔተር ነበርኩ እና ምድር ባቡሩ መቶኛ ዓመቱን ያከብር ነበር እና ወደ 20 በሬት አርዶ የሚገርምህ የድሬዳዋ ህዝብ ሊበላ እሑድ ግብዣ ይሄ አፕን ያደረገው እና ቅዳሜ ምሽት ላይ አሊያንስ ሙዚቃ እየሰራ ነው፣ ዝናብ ይዘንባል አቋርጡ ተባለ። ስንሄድ ይሄ ነገር የጎርፍ አደጋ እዛ ነበር፣ በጣም አሳዛኝ ነበር። ልክ በሳምንቱ ናቸው ባራክ ኦባማ የመጡት። የጎርፍ አደጋው በተከሰተ በሳምንቱ የኢትዮጵያ አየር መንገድ አሁን መሀሉ ፓርክ የሆነው እዛ ላይ ነበር የተፈናቀሉ በጎርፉ ከተለያዩ ቦታ ሰዎች እዛ ነበር እንደ ሪፊውጅ ካምፕ የሆነው እና ማጽናኛኛ ዋሽንቴ ሙዚቃ ሳይሆን እነዚህ ክላሲካሎች እዛ መጥተው ንግግር የሚገርመው አላደረጉም። ሌላ ሰው ነው ንግግር ያደረገውና ባራክ ኦባማ መሆናቸውንም የዛ ጊዜ ነው ያየዋች። ይሄን ይመስላል። ማርቆስ በሉ ማርቆስ በሉ ማርቆስ ማር እኛም ከበል ማርቆስ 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 ኮባ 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 አሌክስ አሌክስ ኦባማ ኦባማ። አይ እንዲገጥምልህ ማርቆስ ኮባ ኮን አሌክስ ወባ ነው ማለት እና ቃልዬን ኩናማ እናመሰግናለን። በተጀመረ ውድድር የአሌክስ የተስፋለምና የፍልፍሉ ቡድን ችግር የለም አንድ ዜሮ አማረኛ ዛሬኛ ችግር የለም ምንም ችግር የለም። ጥላሁን ልፈነ ታሪክ ንገረን። ከአገር ሊወጡ ነው እንግዲህ እንት ይህ ኦባማን ይሸባሉ አሳለም በል ወይ እንደዚህ በዚህ ጥልዬ ሀገር ሀገር ውስጥ እናዳምጠው ታሪኩን። በዚህ አመት ፕሮቶኮሉን በጠበቀ የውሻ ቀብር ላይ ተገኘ። እሺ ጥላሁን ልፈነ በዚህ አመት ውስጥ ፕሮቶኮሉን እሺ ጥላሁን ልፈነ ያለው ምንድነው? በዚህ አመት ውስጥ ፕሮቶኮሉን የጠበቀ የውሻ
ቀብር ላይ ቀብር ላይ ተገኝቻለሁ ብሏል። እነተም ሊሆን ይችላል ውሸተም ሊሆን ይችላል። እናንተ ካልስተ ሰለስቱ እንደራሱ እሺ በቤት ሰማ አላንገባም። ውሻ ቀብር ላይ ውሻ ቤት እኔ የውሻ ቤት ዘብሁን በጣም ደስተኛ እኔ ጥልኝ አልገባም በቤት ሰማ ቱቱ ባልተል ቱቱ አለልም በቃ ድሮስ እንጫውት ይሆን ነገር ቷችን ቱቱ ባትል እሺ እሺ ጠይቁ መስከረኛ ጥሌ ከመወሰናቸው ቢ ጠይቁ የታ አካባቢ ነው ግን ጥሌ እንደ አይነት ስነ ስርዓት የተከያየው አሜሪካን ግቢ አሜሪካን ግቢ መቼ በዚህ አመት 6 ወር ምናምን ነው እንዴ አሜሪካን ግቢ እሺ እሺ ውሳኔ በኋላ ነው አይደል አሜሪካን ግቢ በዚህ አመት ቤት የቱ አካባቢ አሜሪካን ግቢ ምን የፈረሰው ቦታ የፈረሰው ቦታ አዎ የለማተነሽ ነው እንደው ሻው የናንተ ቀብር ቦታ እዛ መሰራቱን እንደው ታውቁ ባይገርም እንደው ሙቻው ያለው ያንቺ የናንተ ቀብር እዛ ሆኖ ወይ ፋሚሊ ጌዝ ሳውን መታውቀው ነው መቀብረው አብሬዋል ካውን አብሬ ኖር ካውን ከዚህ በኋላ አሁን ነው በጣም ጓደኛዬ ስልኩን እጁ ላይ ይቻላል ፕሮቶኮሉን መጣበቅ ብቻ ይመስላል ግን አደለምሽ ሳጥን ውስጥ ነው ያለው ሳጥን ውስጥ ነው የተቀበረው በስንት አመት ተቀብሮ ተቆፍሮለታል በስንት አመት ተቀበረ በስንት አመት ተብረ 6 ወር በፊት እለቱ በ6 ወር በፊት 40 ወጥቶለታል 40 ላይ አልመጣውም እንጂ ተጠርቼ ነበር ተጠርተና እሱ ተከናውኖለታል እሱ እሺ ነጥብ አርግልኝ 40 ተከናውኗል ሌላ መጠይቀ አስከረኑ ላይ ምን ተብሎ ነው ጮህቴን ጨርሻለሁ አሁን ለገባኝ ጮህቴን ጨርሻለሁ አለ ሩጫዬን ጨርሻለሁ ከሰው ሸም ጀምር ነው ጨረሳችሁ አይ እኔ ይከብድ ነው ወሸይ ማን እንዴ እንዴ በጣም ጥሩ ባለቤት አለ ባለቤት አለ እኮ ማን ነው ባለቤት ስሙን አላውቀው ምን አይነት ውሻ ውሻውን አውቀዋለሁ እሺ ከለሩ ቡኒ ነው በጣም ትልቅ ነው እንትን ጀርመን ሸፐርድ ጀርመን ሸፐርድ አሜሪካን ባለቤት ነበረች ቀብሩ ላይ ባለቤት መኖሩን 17 ሰው ነበር ቆይ ግን ታዲያ እቁር ለብስ የውሻው እንዴት ኖራለች እሷማ ንፍሮ ተቀበለች አደረው ባለቤት ተደማመጠ በጣም የሚገርም ነገር የውሻው ባለቤት አይደለም የሞተበትን ምክንያት እንኳን አልጠየቃችሁ ቆይ እኩል ጠይቀ ነበር ፈለይ የሞተው ባለቤት ፍለጋ ሲል ነው እሺ ትሪ ተደርጎልን ነው የሌሊት ሰፈሩሾች ጋርልፍሬንዳችንን እንዴት ታደርጋለህ ብለው ጀርመን ሺፐርድ የሆነ ውሻ በየመንገር ወጣ ትንሽ አይ ወጣ ከዛ አጋጣሚ ዋጋውን እኮ ስለማያውቀው ወጣ ጀርመን ሺፐርድ ወጣ እኔ ወስኛ ወስናቸው እኔ ወስን ወስነና እኔ ትንሽ ጥያቄ ምንድነው ጥሪ ተደርጎልህ ነው ይርከው ወይስ ምንድነው እንዴ የውሻው ቀብር ነውና እንድትደርስ ተብሎ ታዲያ ብዙ አመት አብርሃል ጉድጓዱን ተቆፍሮለታል እኮ እንዴ ታማሪ እንዳታጣ ብለው ኖ ጓደኞቼ ናቸው ከተሩና ቀብሩ ይኸውልህ የሞተው እንደትናንት ነው ኦኬ የሞተው በሴት ምክንያት በሴት በግሩፕ ተጠበሉ ሴቴላ ከውሻ አይደለም ሴት ፍለጋ ሄዶ እዛ ሰፈር ያሉት ለስድስት በሉትና ለስድስት ሴቱ ሻምቢ ብለው ለስድስት በሉት ኖ እሱ እንደጀመረ አስጥለውት በቃ እነሱ እሱን ቦጫጨቁ በዛ ሳ ሴቱ ሻዋን አስጥሎ እሱም መብላት ነው የሚቀድመው እሷን በቦታው ላይ እንደተነገረኝ እኔ ቀብሩ ላይ ነኝ እንደተነገረኝ የነበሩት ያይን ምስክሮች ለማገላገል ሞክረን አልቻልንም ግን እንደ ስሜትህ ያው ብዬ ነው ሴቴላ ከውኳ አንተ ሞታይ ፈራም ይባላል ለማንኛውም እናመሰግናለን አጥላውን ፈነ ዛሬ የውሻ መቃብር ይዟል።